ስሜ የዝና ሁነኛው እባላለሁ። በስቴ ወረዳ ጤና ጥበቃ ጽህፈት ቤት ስር በመካነ ኢየሱስ ጤና ኬላ የምሰራ የጤና ኤክስቴንሽን ባለሙያ ነኝ። አሁን ወደ ወይዘሮ ሸዋጋሽ ፍላቴ ቤት የህጻናት ገንፎ አዘገጃጀት ለማየት እየሄድኩ ነው። ተከተሉ። ሸዋጋሽ ሸዋጋሽ፣ ደህና አደርሽ? እንዴት አደርሽ የዝና? ደህና አደርሽ? እንዴት ነሽ? ደህና ነኝ፣ እግዚአብሔር ይመስገን። ደህና ሰንብተሻል? ደህና ናቸው። እሺ ሸዋጋሽ፣ ዛሬ የመጣሁት የህፃናት ምግብ አዘገጃጀት ገንፎ እንዴት እያዘጋጀሽ ለልጅሽ እንደምትመግቢያት ለማየት ነው። ተዘጋጅተሻል? ፈቃደኛ ነሽ? ውይ የዝና፣ አሁንስ እንኳን መጣሽ። እንዲሁም የህፃኗን ምግብ ላዘጋጅ ስነ የጀመርሽ፣ አረፍ በይ እና ላሳይሽ። ጥሩ። አሁን ለገንፎ የሚሆኑ ያዘጋጀሻቸውን ቁሳቁሶች ታሳየኛለሽ? የህጻናት ገንፎ ስናዘጋጅ መጀመሪያ ዱቄት ያስፈልገናል። ይሄ ነው የዱቄት እህሉ፣ ይሄን ይመስላል። አንድ እጅ ጥሬ እህልና ሶስት እጅ ልምህል ነው ያደረግኩት። እና ያው ጥሬ እህል ማለት ለወጥ የሚሆኑ ማለት ነው። ክክ ለወጥ የሚሆኑ ሽምብራ፣ አተር፣ ባቄላ የመሳሰሉት ናቸው። እንደገና ልምህል ደግሞ ለእንጀራ የሚሆኑት ገብስ፣ ስንዴ፣ ጤፍ ከጓሮ በቃ ክንክና ማለት ነው። ለይተን ክንክናውን ነው ያረኩት። እሱ ስለሆነ ቫይታሚን ያለው ያን አድርጌ ነው ከአንድ ላይ ቀላቅዬ አንድ እጅ ልምና ሶስት እጅ ልምና አንድ እጅ ጥራጥሬ ያደረኩት ማለት ነው። ያን አድርጌ ነው ያስፈጫሁት። ሌላው የሚያስፈልገኝ የገንፎ ማበልጸጊያ ወተትና እንቁላል ናቸው። በዚህ ነው እንግዲህ እያበለጸኩ ልጄን የምመግባት። በጣም ጥሩ። የዝና ደግሞ ሌላው የገንፎ ማበልጸጊያ ካሮት፣ ቆስጣና ያበሻ ጎመን ናቸው። እነሱን ደግሞ አሁን አጋጣሚ በጋ ስለሆነ ከጓሮ ስለሌለ ባለቤቴ ሊገዛ ሂዷል። አሁን ገዝቶ ያመጣልኛል። እንዲሁም መጣ ወቀስ ያው እንግዲህ የሚያስፈልገውን ግብዓት አምጥቼልሻለሁ። ጎመን፣ አትክልት፣ ካሮት እንዲሁም ሌሎችንም አምጥቼልሻለሁ። ስለዚህ ለልጅቷ እስከምታገነፊላት ድረስ ልጅቷን ላያዝልሽ። እሺ። እንግዲያውስ እንዲሁም ስታስቸግረኝ ነው የቆየች ገና ገንፎ ስላልተዘጋጀላት። የዝና ቁጭ በይና በቃ ገንፎ አሰራሩን ላሳይሽ። እሺ። እስኪ ሸዋጋሽ፣ ባለቤትሽ ከገበያ ያመጣውን አትክልት ምን ምን እንደሆነ አሳይ። ባለቤት ያመጣልኝ አትክልት እና እንዲሁ የሚገርምሽ ጥሩ ጎመን ነው ያመጣልኝ። ቆስጣም አምጥቶልኛል። ካሮትም አምጥቷል። እንደገና ቅድም ያልነገርኩሽ ለገንፎ ማበልጸጊያ የሚሆን ዘይትም አምጥቶልኛል። አይወዲን ጨውም አለ ደግሞ መጨረሻ ላይ ገንፎ ሲወጣ። እንደገና ድንችም አለ ለማበልጸጊያ የሚሆን የተቀቀለ ድንች። እሺ ሸዋጋሽ፣ አሁን ለህፃን ገንፎ ማዘጋጃ ያዘጋጀሽውን ዱቄት አሳይተሽኛል። ሶስት እጅ እህል፣ አንድ እጅ ጥራጥሬ፣ የሚያምር ቡናማ ከለር ያለው ዱቄት አዘጋጅተሻል እዚህ። ከዛ ማበልጸጊያ ደግሞ ወተት አምጥተሻል፣ እንቁላል አቅርበሻል። ሌላው ቆስጣ፣ የሀበሻ ጎመን፣ ካሮትና ድንች እነዚህን አቅርበሻል። ለማለስለሻ የሚውል ደግሞ ዘይት፣ ገንፎ ከወጣ በኋላ የምትጠቀሚበት አይወዲን ጨው። ጥሩ ነው። ሁሉንም አቅርበሻል። አሁን ደግሞ እየሰራሽ ታሳይኛለሽ። እየሰራሽ ማየት ፈልጋለሁ። እየሰራሽ ደግሞ በተግባር አሳይ። ገንፎ ልናዘጋጅ ስለሆነ እንግዲህ ገንፎን ከማዘጋጀታችን በፊት እጃችን በሳሙና መታጠብ ስላለብን እሱን ውሃ ቀቢ። እሺ አለሁ። አዎ አለ። ያው እንግዲህ የምንቀቅለውን አትክልት መጀመሪያ ማጠብ አለብን ማለት ነው። የምንቀቅለውን ጎመኑንም፣ ቆስጣውንም፣ ካሮቱንም፣ ድንቹንም ይኸው እናጥበዋለን ማለት ነው።
ያው እንግዲህ ያጠብነውን ካሮት ድንችና ያበሻ ጎመን ለማቀቀል እንጥደዋለን ማለት ነው። እንግዲህ የበሰለውን አትክልት ከገንፎው ጋር እንዲዋሃድ በደንብ አድርገን ቅጥቅጥ አድርገን ማላም አለብን ማለት ነው። ያው ህፃኗ እንግዲህ ከአመት በታች ስለሆነች በደንብ መቀጥቀጥ አለበት። ይሄ በደንብ መላም አለበት። ገንፎ ራሱ ከአጥሚት ወፈር ከገንፎ ቀጠን ያለ መሆን ስለሌለበት ይሄ ከገንፎ ጋር መዋሃድ እንጂ መታወቅ ስለሌለበት በደንብ መላም አለበት። አዎ ነሽ። ለዛ ነው ህፃኗ ጉሮሮ ሊያወርደው ስለማይችል በጣም መላም አለበት። እንዳንቃት ማለት ነው ህፃኗ። ያንቺ ልጅ አመት ስላልሞላት የላመ ነው መሆን ያለበት። አዎ ለዛ ነው እንደዚህ ማደርገው። ከዚህ በኋላ እንግዲህ በደንብ ስለላመ ይበቃዋል። ወደ ገንፎ ስራችን ነው። አዎ እንጀምር። ገንፎ እንግዲህ መጀመሪያ ላይ ገንፎን ስንሰራ ለስለስ ያለ እንዲሆን ብረት ድስቱንም ስናማስል ለቀቅ እንዲያደርገው ትንሽ ዘይት ጠብ እናደርጋለን። አንድ ማንኪያ ዘይት ጨምረናል። ፌዝና ዱቄት ጨምሪልኝ። እሺ። ወተቱን ማበልጸጊውን አሁን ወፈር ስላለ ጨምሪልኝ። ያው ሌላ እንግዲህ የቀረ ደግሞ እንቁላል እንጨምራለሁ ማበልጸጊያ። የመተውትን እንቁላል እጨምርበታለሁ ማለት ነው። በጣም ጥሩ በጣም ጥሩ። ጎበዝ ነሽ አንቺ። በቃ እንደዚህ አድርገሽ ከመገብሻት የተመጣጠኑ ነገሮችን የያዘ ገንፎ ሆነ ማለት ነው። አዎ። ከዚህ በኋላ ምን ቀረሽ? እንግዲህ የቀረ ያው የበስሎ የደቀቀው አትክልት ነው መጨረሻ ላይ የሚጨመረው ማለት ነው። ያው እንግዲህ ገንፋችን በስሏል። ስለበሰለ እናወጣዋለን ማለት ነው። የናውጥቻ አስቀምጣለሁ። እንግዲህ አይወድኑን መጨረሻ ላይ ወጡ ገንፎ ከወጣ በኋላ ነው የምንጨምረው። ዋና የወድኑበትነት ምክንያት እንዳይሄድ ማለት ነው። መጨረሻ ላይ ማድርገው የዝና ካወረድሽ በኋላ ወጡን አውርጄ ገንፎውን ነው የምጨምረው። ልክ ወጥ ስንሰራ እንደምናደርገው ማለት ነው። ከዚህ በኋላ ልጅሽን መመገብ ትችያለሽ። አዎ ከዚህ በኋላ በረድ ይበልና ልጅን እመግባታለሁ። አሁን እንግዲህ የተዘጋጀው የበለጸገው ስለበረደልኝ አንድ የቡና ስኒ ግምት የሚሆን ለልጅ ቀንሽ እመግባለሁ ማለት ነው። ቅድም አዘገጃጀቱን አሳይቼሻለሁ። አሁን ደግሞ ባለቤት የህፃኗን ይዞልኝ ስለሆነ ከሱ አጥለው አረፍ እንበልና አመጋገቧን ላሳይሽ። እሺ። በጣም ጥሩ። መጣችሁ እንዴ? መጣ። ጨረሳችሁ? አዎ ጨርሰናል። አረበሸችም እንዴ ማማ? አረበሸችኝ በማማት
ያው እንግዲህ ያዘጋጀሁትን የበለጸገ ገንፎ ለልጄ ለመግባት እንግዲህ አቤት አቤት ማሽ ያው እንግዲህ አንዴ ቡና ስኒ የሷ የሆዷ መጠን አንዴ ቡና ስኒ መጠን ስለዚህ አንዴ ቡና ስኒ ጧት አንዴ ቡና ስኒ በስድስት ሰዓት እያደረግሽ አንዴ ቡና ስኒ ማታ መክሰስን ሳይጨምር ማለት ነው። እሺ በቀን 3 የቡና ስኒ ትመግቢያታለሽ ማለት ነው። እሺ የበለጸገገም እንዲሁም እኮ አንዳንዴ ብርቱካን መክሰስ ደግሞ ብርቱካንም አንዳንዴ ጨምቄ እንደገና ሙዝም ደግሞ እኮ መክሰስ ተጨማሪም አንዳንዴ እሰጣታለሁ። ተጨማሪ መክሰስ ሙዝ፣ ብርቱካን፣ ዳቦ ካለ በጆ እያስጨበጥሽ እንድትለምድልሽ ማለት ነው። አዎ በመክሰስ መልኩ እንደዛ ያደረክሽ ተጫታለሽ። እሺ ገንፎውን ግን በቀን 3 የቡና ስኒ መውሰድ አለበት። እሺ እሺ ሽዋጋሽ አሁን ይሄን ገንፎ በመመገብሽ ለህፃኗ የሚሰጣት ጥቅም ምንድነው? የምታገኙ ጥቅም አንቺ ህፃኗን የሚሰጣትን ጥቅም ንገሪኝ እስኪ። ያው እንግዲህ ልጅ የተመጣጠነ ገንፎ በመጠቀሟ የማገኘው ጥቅም አንደኛ ጤናዋ እስካሁን ድረስ እግዚአብሔር ይመስገን ጤናዋ የተጠበቀ ነው። ሁለተኛ ደግሞ የው አመት አልሞላትም ግን ቆማ ለመሄድ እየተዘጋጀች ነው። ጠንካራ ናት እስካሁን እና የሃይምሮዋም ደግሞ በትምህርትም ጎበዝ እንድትሆን ለዚያ ለዚያ ነው ይጠቅመኛል። ጎበዝ ያው ምንም እንኳን እሷ የተናገረችው ቢሆንም ያው በጥቅሉ የአካል ጥንካሬ እንዲኖራት ሙሉ ጤነኛ እንድትሆን ከሃይምሮ አስተሳሰቧም የተሻለች እንድትሆን በጣም ጥሩ በፍጥነትም በምንም ከሌሎች ህጻናቶች ወይም ደግሞ የተለያዩ በሽታዎች ተጋላጭ ነጻ ሆነ ከበሽታ የምትቋቋም ወይም ደግሞ በሽታ ተከላካይ ተቋቋሚ የመሆን ችሎታ እንዲኖራት ያግዛታል። በጣም እሺ በጣም ጥሩ። አሁን ይሄን ለገንፎ ማዘጋጃ የሚሆን ግብአት ከየት ነው የምታገኙት? የገንፎን ግብአት እንግዲህ የማገኘው ከደሮች በቤት አሉኝ እንቁላል አገኛለሁ ላሞችም ስላሉኝ የቤት ወተት አለ ያንን በዚያ ነው አበልጽቄ የምመግባት። ከርሻ የሚገኘውም ጤፍ ምንም ደግሞ ከርሻ ስለምናገኝ ከዛ ነው የማዘጋጀው። በጣም ጥሩ። ያው ከዚህ በተጨማሪ ለገንፎ ማገንፊያ ማበልጸጊያ የሚሆኑ አትክልቶችን አሁን በጋ ከመሆኑ አንጻር ከሚያለሙ አርሶ አደሮች እየፈለኩኝ እየገዘውኝ አመጣለሁ። ያ እየተጨመረ ያው መግባት ትወስዳለች። በጣም እሺ በጣም ጥሩ። እናንተ አሁን ስለ ምግብ ዝግጅቱ፣ ስለ ገንፎ አዘገጃጀቱ፣ ስለ ግብአት የምታመጡበት አካባቢ የት እንደምታመጡ ከቤት ያፈራውን ቤት ያፈራው ከቤት የሌለውን ከገበያ እያመጣችሁ ለልጃችሁ እያዘጋጃችሁ እንደምትመግቡ ነግራችሁኛል። ለሌሎች አርሶ አደሮች የምታስተላልፉት መልእክት ምንድን ነው? እኔ እንግዲህ ያው የዝና ለሌሎች የማስተላልፈው መልእክት ምንድን ነው? ከልጅ በላይ ምንም ስለሌለ በቃ ጊዜያቸውን መስዋዕት አድርገው እናቶች ሆነ አባቶች በቃ ልጆቻቸውን በደንብ የበለጸገ ገንፎ እንዲመግቡና አባልና ሚስትም ደግሞ ተጋግዘው ያለውን ችግር ሁሉን ነገር ተጋግዘው ተባብረው ነው ልጆቻቸውን ማሳደግ ያለባቸው። በተለይ ከሁለት ዓመት በታች ላሉ ህጻናት ላላቸው እናቶችና አባቶች ልጆቻቸውን በተለየ እንክብካቤ በንጽህናና የበለጸገ ገንፎ በደንብ እንዲያገኙ አድርገው ተመካክረው ልጆቻቸውን መመገብ እንዳለባቸው መልእክት አስተላልፋለሁ። ያው እኛ አርሶ አደሮች የምናገኘውን ምርት ወይም ደግሞ እህል ለህጻናቶቻችን መጀመሪያ መግበን ወይም ደግሞ ያለውን ነገር ለህጻናት ሰጥተን ነው ከገበያ ወይም ደግሞ ለገበያ ማቅረብ ያለብን። ፈጣን ህጻናት ሳይጠግቡ ወይም ደግሞ ለህጻናት ብቁ የሆነ አገልግሎት ሳያገኙ ገበያ ላይ ባያወጡ የሚል ነገር ለማስተላለፍ ጨርሰናል። አመሰግናለሁ። በጥሩ ሁኔታ ነው ልጃችሁን እየተንከባከባችሁ ያላችሁ። ለሌላው አካባቢ ለማስፋት እንሞክራለን። ይችን የቤተሰብ ጤና መምሪያ መጽሐፍ ይዛችሁ 69 መልእክት ነው ያዘች። አጠቃላይ 18ቱን ፓኬጅ ህጻናት እንዴት መመገብ እንዳለባችሁ፣ እንዴት ምግብ ዝግጅት ማዘጋጀት እንዳለባችሁ ከዚሁ ላይ ሁሉንም ታገኙታላችሁ። ይችን እያነበባችሁ በዚሁ ቀጥሉበት። በጣም ነው የማመሰግን። ሌላ ስራ አለኝ እኔም ወደ ስራ የልህድ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እናመሰግናለን። ዝሮ በምንችለው እንግዲህ እግዚአብሔር ይስጥልኝ። በዚህ አካባቢ ላሉት ሰዎች መልእክት እናስተላልፋለን፣ እናግዛለን። ሰላም። በመጨረሻ የማስተላልፈው መልእክት ሁሉም አርሶ አደር የበለጸገ ገንፎ አዘጋጅቶ ህጻናትን እንዲመግብ እመክራለሁ። አመሰግናለሁ።